ቅድም እንግዲህ የጀመርኩት ሀሳብ ስለ ትሬዠር ነው። ትሬዠራችን ምንድን ነው፣ እግዚአብሔር የሰጠን ነገር ምንድን ነው ከሚለው ነገር ነበር የተናገርኩትና ሳስታውስ፣ እንግዲህ በተለይ እኔ አሁን ለመናገር የምፈልገው አሁን ባለንበት ወቅት ያለፈውን ነገር ረዥም የሆነ ስትራቴጂ ረዥም የሆነ ነገር ማድረግ ሳይሆን አድሬስ ለማድረግ የምፈልገው በተለይ ውጭ ያሉትን ወንድምና እህቶቻችን ናችሁ። እናንተ ያላችሁን ትሬዠር ወይም እግዚአብሔር የሰጣችሁን እውቀት፣ እግዚአብሔር የሰጣችሁን ገንዘብ እምን እምን ነገር ላይ እንደምታውሉት አውቃለሁ። እግዚአብሔር ይባርካችሁ። ግን ሰልፍ ሴንተርድ መሆን የለበትም። መስቀሉን ወይም ወንጌሉን ወይም መነሻችን የሆነው ነገር ላይ ማዕከል የሆነ መሆን አለበት የሚለውን ሀሳብ ወንድሞቼ ዶክተር ገዛኸኝም እንዲሁም ፓስተር ሽቱም ሲናገሩ ሰምቻለሁ እና ያንን ሙሉ በሙሉ እደግፋለሁ። እሱን እንደገና አሁን መድገም የሚያስፈልገኝ አይመስለኝም። ይሁንና ግን በተለይ ያለንን ሪሶርስ እንዴት ነው ሞቢላይዝ የምናደርገው? ያለን ሪሶርስ ምንድን ነው? ቅድም ሲነሳ እንደነበረ ሰምቻለሁኝ እና ጊፍት ቤዝድ የሆነ ሞቢላይዜሽንም ያስፈልገናል። ማለት ሁሉም ሰው እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ችሎታ፣ እግዚአብሔር በሰጠው እውቀት፣ እግዚአብሔር በሰጠው ኤክስፒሪየንስ እየተቧደነ ብዙ ነገር ማድረግ የሚችልበትን ነገር ማድረግ ቢቻል የበለጠ የወንጌልን ስራ የበለጠ በዚህ ዘመን ብዙ ነገር ማድረግ እንችላለን የሚል እንትን አለኝ። አሁን በዱባይ ለሚደረገው ነገርና ልትሰጡት ከሚገባችሁ ገንዘብ እግዚአብሔር ከሰጣችሁ ነገር ትንሽ እንደው ማሰብ እንድናስበው የምፈልጋቸው ነገሮች አሉ። እግዚአብሔር የሰጣችሁን እውቀትና የሰጣችሁን ገንዘብ እንደ ባለመብት ሳይሆን እንደ ባለአደራ እንድታስቡ ትፈልጋለሁ። እግዚአብሔር ይመስገን ሁላችን እንድናውቅ ጌታ ረድቶናል፣ እንድንማር አድርጎናል። በትምህርታችንም የተለያዩ ነገሮችን የተለያዩ ሰዎች ጋር እንድንደርስ አድርጎናል። የተለያየ ኮኔክሽንም እንድንፈጥር አድርጎናል። ይህ ትልቅ ሪሶርስ ነው። እግዚአብሔር ይመስገን፣ እግዚአብሔር ገንዘብ ሰጥቶናል። በዚህ በገንዘባችን ብንፈልግ ባለንበት ምድር በምዕራቡ ዓለም ሊሆን ይችላል፣ ወደዚህ ወደ ኢትዮጵያም ቢሆን ሊሆን ይችላል፣ ቤት እንድንሰራ የተለያዩ ጥሪቶችን እንድናከማችንና የመሳሰሉትን ነገሮች እንድናደርግ አድርጎናል። እግዚአብሔር ይመስገን። እግዚአብሔር ልጆቻችንን በጥሩ ትምህርት ቤቶች በተሻለ ትምህርት ቤት እንዲማሩ የምናደርግበትን ሪሶርስ ሰጥቶናል። እግዚአብሔር ይመስገን። እነኝና እነኝን የመሳሰሉ ሪሶርሶች ሰጥቶናል። እነዚህ ነገሮች እግዚአብሔር ለእኛ እንደ ባለ አደራ አድርጎ እንደሰጠን እንድናስብ ፈልጋለሁ። ያለን ነገር ሁሉ የእግዚአብሔር እንደሆነ ማስታወስ አሁንም ትንሽ ያስቸግረው ይመስላል። እንግዲህ ያለበት አካባቢ የኔትወርክ ችግር አለው ማለት ነው። ኦልሞስት ሰዓታችንን ጥሩ እየተጠቀምን ነው። ያው ከደረሰልን ይደርሳል። ዋና ሀሳቡ ያለንን ትሬዠር ከእግዚአብሔር ያገኘነው ሀብት ለእግዚአብሔር ማዋል፣ በመስጠት ጉድለት የለውም፣ በመስጠት መቀበል ነው። ምክንያቱም ጳውሎስ ለፊልጵስዩስ ሰዎች ሲናገር በመስጠትና በመቀበል ስሌት እንደናንተ የተካፈለ የለም ብሎ ይናገራል። ይሄንን መቼም ለዲያስፖራ ቤተክርስቲያናት መናገር ለምንድን ነው ለቀባሪው ማርዳት እንደሚባለው ነው። ወንጌል ለመስራት ስናስብ ሁለት ገጽታዎችን በአሁኑ ሰዓት እየታየ ነው ያለው። በፊት እኛም ልጆች በነበርንበት ጊዜ ሰዎች ወንጌል ለመስራት የሚወጡት በእምነት ነበረ። አሁን ግን ነገሩ እየተለወጠ በማየት መሆኗል። እሱ መለወጥ አለበት። በእምነት የወጡት እግዚአብሔርን በመደገፍ እሱን በመታዘዝና ተወካይ ገዢ በመሆን የክርስቶስ ኢየሱስ ባሪያ እንደሆኑ በማመን እሱ ያዘጋጃል ብለው ወደማያውቁት ሀገር ደሞዝ ሳይከፈላቸው በእምነት ወጥተዋል። በተለይ ከደቡብ ከምዕራብም ሁላችን ወደ ነበርንበት እኔም ወደ ነበርኩበት ስፍራ መጥተው ወንጌልን ሰብከው
ለዛሬ እኔም ደግሞ ወንጌል አገልጋይ ሆኜ ይህን ሀሳብ እንድሰጥ የበቃሁት በእምነት በወጡ አባቶች ነው። በእግራቸው እየሄዱ ከአውሬ ጋር እየታገሉ በብዙ መስዋዕትነት ወንጌል ለኛ አድርሰዋል። እነዚህ አባቶች እግዚአብሔርም ደግሞ አልጣለም፣ ትውልዳቸውን ሁሉ ባርኮ ልጆቻቸው ዶክተሮች፣ ፕሮፌሰሮች፣ መጋቢዎች፣ ታላላቅ የእግዚአብሔር ቤት አገልጋዮች ሆነው ዛሬ ስናያቸው በእምነት መውጣት ጉድለት እንደሌለ አስተምሮናል። አሁን ግን እንደዚያ እየጠፋ በማየት መውጣት ስንማርም የመጀመሪያ ዲግሪ ካገኘን ስንት ይከፈለናል? ስንጠራም ስንት ትከፍለናለህ? ስናገለግልም ስንት ትሰጡናላችሁ? በሙሉ የማየት አገልግሎት ሆኖ በሚያሳዝን ሁኔታ ውስጥ ያለንበት ጊዜ ነው። ፓስተር እሸቱ እንዳለው ተሐድሶ ያስፈልጋል። በዚህም ተሐድሶ ያስፈልጋል። የክርስቶስ ባሪያ ከሆንኩ ክርስቶስ ለእኔ ይኖራል። ልቡን ደስ የሚያሰኘውን ካገለገልኩ እግዚአብሔር ደግሞ ለእኔ የሚሆን ቤትን ያዘጋጃል። አይተነዋል፣ በህይወታችን አይተነዋል። ብዙ ዓመት ያለምንም ገንዘብ በምኖርበት ምንም በሌለበት ምድረ በዳ ሲያኖር አይተነዋል። 10 ብር በእጃችን ይዘን እሷን እያባዛ ከነ ልጆቻችን ከነ ቤተሰቦቻችን ሲያኖርም አይተነዋል። ይህን ያላየ ኢትዮጵያዊ ጥቂት ነው። በዲያስፖራም ያላችሁ ይህን ተለማምዳችሁ ያለፋችሁ ናችሁ። ታዲያ ብዙ ማግኘት ከእግዚአብሔር እንዳያርቅ ያንን ትዝታ ከኛ እንዳይወስድብን መጽሐፍ ቅዱስ እንደሚል አትርሳ ስለሚል አለመርሳት ጥሩ ነው። መርሳት ደግሞ በጣም መጥፎ ነው። ምክንያቱም ስናገኝ እንርቃለን። ድሮ የጸሎት አገልጋዮች ሆነ ስናገለግል ጅባ ላይ አፈርም ላይ ተኝቶ ይጸልይ የነበረ ሰው ሀብት ሲያገኝ ከጸሎት ግራጁዌት ያደረግና ወደ ቤቱ ይቀራል። ከዚያም እንኳን አልፎ ለነሱ ያችን የተኛባትን ጅብ አስቦ ፍራሽ እንኳን አይገዛም። በዛው ደግሞ ሀብት ለማግኘት ይቀጥላል። ሀብት አይደረስበትም። ማንም ሀብትን ደርሶ ያለፈ የለም። ስለዚህ ለማይጠገብ ለማይደረስበት፣ ፍጻሜው ደግሞ ለቁጭት ዘመን ለሚያበቃ ምድራዊ ነገር በመድከም እና በማስላት ለወንጌል ተልእኮ አገልግሎት መውጣት በረከት ያለው አይመስለኝም። መጨረሻ ላይ ብድራትን እናገኛለን ብለን ስንሄድ በሳት ሲፈተን እንደሚቃጠል ገለባ እንዳይሆን ያስፈልጋል እና በእምነት እንውጣ፣ በእምነት እንስራ፣ በሂሳብ እንተው። እግዚአብሔር አምላክም ደግሞ ይባርከናል። ሌላው ፓስተር እሸቱ ደጋግሞ እንዳለው ስትራቴጂ ጉዳይ አንስተዋል። ባለፈውም ያልኩት ይመስለኛል አንድ ሰራዊት የቱንም ያህል የተጠናከረ አየር ኃይል የተጠናከረ ታንከኛ፣ መድፈኛ፣ እግረኛ ቢኖረው ስትራቴጂ ከሌለው ተራው ክላሽንኮቭ የያዘው ወታደር ሊማርከው ይችላል። ስትራቴጂ መጽሐፍ ቅዱሳዊ ነው። እንደ እግዚአብሔር ስትራቴጂስት ማንም የለም። እንደ ኢየሱስ ክርስቶስ ስትራቴጂስት ማንም የለም። ሲናገር ጥበብ ነበረው፣ ስልት ነበረው። ዓላማና ግብን ይዞ ወደ ዓላማና ግቡን ለማድረስ የሚጠቀምባቸው አቀራረቦች፣ አነጋገሮች ወይም ደግሞ በውጊያ ውስጥ እንኳን ህዝቡን ሲያዋጋ የነበረው ስልት ዛሬ ሴኩላሩ ዓለም ወታደራዊ ዓለም ያን ኮፒ ፔስት አድርጎ እየተጠቀምበት ያለ። ያለ ስትራቴጂ ልንደርስ አንችልም። ታዲያ እኮ መሪ ስለሆን ሁላችን ስትራቴጂ አለ ማለት አይደለም። ለዚህ እግዚአብሔር ያስቀመጣቸው ዲዛይን ያደረጉ ዘንድ እግዚአብሔር ያቆማቸው ሰዎችም አሉ፣ አርክቴክቶች አሉ በእግዚአብሔር ቤት ውስጥ። ልክ እነዚያ በሚያወጡት ደግሞ ተጠንቅቀን እግዚአብሔር በሚያሳየን ሳንጨምር ሳንቀንስ ተጠንቅቀን ደግሞ እንደ ቃሉ ልንሰራ ያስፈልጋል እና ትልቅ ምክር ነው። ፓስተር እሸቱ እግዚአብሔር ይባርክ። ሌላ በጣም ደስ ያለኝና በልቤ ያስኳት በንስሐ አባት መኖር የሚለውን ስትናገር በጣም ገርሞኛል። እኔም ንስሐ አባት ነበረኝና ድሮ እናደርግ የነበረ ሁሉ ነው በፊት የመጣው። ግን በንስሐ አባት ብቻ መኖር ሳይሆን እንደ ንስሐ አባት ደግሞ ይመሩም አሉ። እሱ ነው በጣም የታየኝ። ይመጡና ቁጭሉና የሆነ ነገር ያደርጋሉ፣ ይናገራሉ፣ ውሃ ይረጩና ከዚያ በኋላ ያው ከእጅ ይፈልጋሉ። ዛሬም በእውነት ብዙ አገልጋዮች እንደዚህ ሆነው ሳይ በጣም ያሳዝነኛል።
ሲሰብኩም የሰው እጅ ያያሉ፣ ጸልየው ሲወጡም የሰው እጅ ያያሉ። እኛም ደግሞ አገልጋዮች ራሳቸውን ችለው የእግዚአብሔር ልጅ እንደሆኑ ድምፁን እንደሚሰሙ እኛ ልጅ እነሱ የእንጀራ እናት የእንጀራ ልጅ እንዳልሆኑ አናስተምራቸውም። ሁልጊዜ በእኛ ጥገኝነት እንዲኖሩ ነው የምንፈልገው። ቃል የምናካፍለውም እኛ ነን። ምግብ ላይ የምንጸልየውም እኛ ነን። በቃ ሁሉ ቦታ እኛ ነን። እኛ ካለ ሌላ ሰው ምንም እድል አይኖረው። ይሄ እንዴት ከባድ ነገር ነው። አንድ ሰው እንደዚህ አለኝ፣ እንደው ቢያንስ ቢያንስ ምግብ ላይ እንኳን የምንጸልየው ለእኛ ብተውልን ምን አለ አለኝ። እስካሁን አልረሳውም። እውነት እኮ ነው። ሰው ቤት ሄደ የምንጸልየው እኛ ነን። ምግብ ላይ እኛ ነን። እሁድ እኛ ነን። ኳየር የምናገለግለው እኛ ነን የምንሰብከው። የጸሎት ቡድን ቢሰበሰብ እኛ ነን የምንሰብከው። እዴ በጣም እኮ ግራ የሚያጋባ ነገር ነው። ልክ እንደ ንስሐ አባት ማለት ነው። ተመሪዎችም ደግሞ በጣም ይገርመኛል። ሰውን ደስ የሚያሰኘውን ሳይሆን እግዚአብሔር ደስ የሚያሰኘውን እንደ እግዚአብሔር ልጅነት ስልጣን እንደተሰጠው ራሳችንን ችሎ የሚቆም አማኝ እጅግ በጣም ያስፈልጋል። በሁለት እግሩ የሚቆም አማኝ ያስፈልጋል። መኖሪያው እግዚአብሔር እንደሆነ የሚያምን አንዳንድ ሰው መቼ ብቀበር ማን ብሞት ማን ይቀብረኛል ብሎ የሚያስብ ሰው አለ። የሰው ባሪያ ሆኖ የሚኖር አለ። መሪውን መምከር የማይችል መገሰጽ የማይችል በቃ ገሳጩ ንስሐ አባቱ አንድ ሰው ብቻ የሆነ እንደዚህ አይነት ትውልድ እጅግ በጣም ብዙ ነው፣ በጣም ብዙ ነው። ለምን ንጉሥ አይከሰስ ምናምን አይገሰስ እንደሚባለው አይደለም። ሰው ያለ እግዚአብሔር ቃል ከመራ አመራር ልክ አይደለም ብሎ መምከር አስፈላጊ ነው። የእግዚአብሔር ቤት ስራ የሞኖፖል ስራ አይደለም። ሞኖፖላይዝ አናረገው አናረገው። ሁሉ በተሰጠው ስጦታ እንዲያገለግል ያስፈልጋል። መጋቢ ከሆነ በመጋቢነቱ ያገልግል፣ ሐዋርያ በሐዋርያነቱ ያገልግል። መጋቢው አስተዳደር ስጦታ ላይኖረው ይችላል። መስበክና ማስተማር ሊሆን ይችላል። ስለዚህ አስተዳደሩን ስራ ለአስተዳደር መስጠት አለበት። እንደዚህ ስላልሆነ ነው የወንጌል አጀንዳ ከመዝገባችን የጠፋው። ምክንያቱም ሽማግሌም እኮ ሁሉ ስጦታ ያሉት የተሰባጠረ ቢሆን ይመቻል። ሁሉ አንድ አይነት አስተሳሰብ ካለ የወንጌል አጀንዳ አሁንም ይረሳል። ስለዚህ በንስሐ አባትነት የምንመራም ወደ እግዚአብሔር ሐሳብ እንመለስ። በንስሐ አባትነት የምንመራም እግዚአብሔር የሁሉ አባት ነውና ስጦታችሁን ይዛችሁ አትቀመጡ። ሰው እስከሚያሰማራችሁም አትቀመጡ። የሚያሰማራ ክርስቶስ ነው። ታዲያ አንድ ቤተ ክርስቲያን ቁጭ ብዬ 10 ዓመት 9 ዓመት ምንም የሚያኝ የለም የሚያሰማራኝ የለም ብሎ መጠበቅ እኮ ልክ አይመስለኝም። የሚያሰማራ እግዚአብሔር መንፈስ ቅዱስ ነው። ሂድ ካለ በእምነት ውጣ። መስበክ ደግሞ መድረክ ላይ ብቻ አይደለም። እንደምን ዋላችሁ ብለህ በቤት ሄደህ ስበክ። ዛሬ የልደት ቀን ነው ብለህ ትንሽ ዳቦና ሻይ አዘጋጅተህ ሰዎችን ጥራና ስበክ። የመስበኪያ ቦታ ብዙ አለ። ታዲያ 50 ሰው ቢኖር 50ውን ታዲያ እሁድ ስበኩ ይባል እኮ በ52ኛው ሳምንት ወይ በ50 ሳምንት አንድ ቀን ልትሰብክ ነው? አይደለም። ጠሪው እግዚአብሔር ነው። እኛ ደግሞ የእሱ አገልጋዮች የእሱ ባሪያዎች ነን። በዚህ አይነት አስተሳሰብ ወንጌል የምንሰራ ብዙ ብዙ መድረስ እንችላለን። እግዚአብሔር ይባርክ። ፓስተር እሸቱ ምን እናርግ በሚለው ያስተላለፍካቸውን በደንብ አድርጌ ይዣቸዋለሁ። እኔም እንደ ግል ጸልያለሁ። ሚኒስትሪዎችን ማሰባሰብ እነዚህ ፓራቸርቾችንም እነዚህ መንፈሳዊ ድርጅቶችንም አብያተ ክርስቲያናት ያነሳቸው በጣም እንቁ ናቸው። ቤተክርስቲያን ምን ማድረግ እንዳለበት ያነሳው በጣም እንቁ ነው። እንግዲህ እኛም በአፈ ጉባኤ ላይ ወይም በምንሰበሰብበት የምናስተላልፈው ሁሉ በዚህ ላይ አጽንኦት እንዲሰጥ ምክር እናስተላልፋለን። በጋራ የምንሰራ ወንድሞች፣ በጋራ የምንሰራ እህቶች ነን። እንደዚያ ነው የሚገባንና እግዚአብሔር ይመስገን። የዛሬውን ፕሮግራም እንግዲህ በዚሁ እናጠናቅቃለን። ምናልባት ፓስተር ፍስሐ እንግዲህ የሚጣፍጥ ነገር ያጓጓን፣ ሁላችን ጓጓን፣ ግን አልሆነልንም። አሁንም አንድ 8 ደቂቃ አለ። በ8 ደቂቃ ስለጀመርከው ስለ ትሬዠር ብታጠቃልለው በጣም ደስ ይለኛል። በዛው ጸልዬ እናበቃለን። እሺ።
እግዚአብሔር ይመስገን። እንግዲህ ያነሷቸውን ነገሮች ደግሜ ላለማንሳት ገንዘብን ሳይሆን እግዚአብሔርን ማገልገል እንደሚገባን ከልባችን መወሰን አለብን። ምክንያቱም የስጦታ ነገር ለእግዚአብሔር ስራ የመስጠት ነገር በጣም መሰረታዊ የሆነ ነገር ነው። የምንሰጠው የእግዚአብሔር መንግስት እንዲሰፋ፣ ወንጌል እንዲሰበክ፣ ድሆች እንዲረዱ፣ በቤተክርስቲያን ያለው ችግርና ማንኛውም ነገር ሁሉ እንዲጎል ነው እና እግዚአብሔር ለእርሱ ከሰጠነው በሰጠነው መጠን ወይም ለእኛ በሰጠን መጠን መቼም መስጠት ባንችልም ለእኛ በከፈለልን መጠን መክፈል ባንችልም ለእኛ ባደረገልን መጠን ማድረግ ባንችልም እግዚአብሔር አምላካችን ያደረገልን ውለታ፣ ያደረገልን ቸርነት፣ ያደረገልን ምሕረት ብዙ ስለሆነ የምንሰጠው ስጦታ፣ የምንከፍለው ዋጋ ያንን የሚመጥን እንኳን ባይሆን አክብሮታችንን የምንገልጽበት ነው እና መዝገባችን፣ ትሬዥራችን ለእግዚአብሔር ስራ፣ ለወንጌል ስራ በተለይም ወንጌልን ቅድሚያ አድርገን በምናደርገው ነገር ለምናደርገው ነገር ተገቢ መሆኑ ተገቢ ነው የሚለውን ነገር እንዲሁ ማሰብ ፈልጋለሁ። በዚህ በቅርቡ በሚደረገው በአፈባ ጉባኤ ዱባይ ላይ ለሚደረገው እንዲሁ ይሄ አጠቃላይ የሆነ ነገርም ባይሆን በዚች በቅርቧ ለምትደረገው ነገር እንኳን ኮንትሪቢዩት ብናደርግ ልናደርጋቸው የምንችላቸው ብዙ አቅጣጫዎች እንዳሉን እንዲሁ እግረ መንገድ ማሰብ ፈልጋለሁ። አንደኛው የሚቀርቡ ጽሁፎች ይኖራሉ። መቼም እያንዳንዱ ሰው የተዘጋጀ እንዳለ ቴሌግራምም ላይ ተከታትያለሁ እና እነኛ የሚቀርቡትን ጽሁፎች ተዘጋጅተው በደንብ ታትመው በፒዲኤፍም ይሆን ተዘጋጅተው በዓለም ዙሪያ ሁሉ ላሉ ሰዎች ሊዳረስ የሚችልበትን መንገድ ለማድረግ እኛ ኮንትሪቢዩት የምናደርገው ነገር በጣም ይረዳል እና ጽሁፍ የምታዘጋጁም ሰዎች በጣም ስታንዳርዱን የጠበቀ ጽሁፍ ተዘጋጅቶ ያ ስታንዳርዱን የጠበቀው ጽሁፍ እኛ በጸሎት እንተባበራለን። ከወዲሁ ባንሄድም ከወዲሁ በጸሎት እንተባበራለን። ግን ያንን ልናገኝ የምንችልበትን እዛ ላይ ሂንት ወይም ሂስ ማድረግ የምንችልበት እድሉንም ይሰጠናል የሚለውን ሀሳብ መስጠት ፈልጋለሁ። ሌላው ከተቻለ ስብሰባው አጥጥርና ምጥን ባለ መልኩ ኤዲት ተደርጎ ባሉ መንፈሳዊ ቴሌቪዥኖች ሊተላለፍ የሚችልበትን መንገድ ቢኖር ጥሩ ነው። ምክንያቱም አሁን እኛ በእኛ ደረጃ በተለይ በአብያተ ክርስቲያናት ካውንስል እና በአብያተ ክርስቲያናት ህብረት ያሉ ሰዎች ፍሌቨሩን ሊያገኙ የሚችሉበትን አጋጣሚ ሊሰጥ ይችላል እና እነኛም ፕሮግራሞች በጣም ዋና ዋና ናቸው የሚባሉትን ነገሮች በተቻለ መንገድ እነኛን ነገሮች ማቅረብ ቢቻል ይሄንን ነገር ማቅረብ የሚቻልበት ሁኔታ ቢኖር እና ኤዲት ተደርጎ በቲቪ የሚተላለፍበት መንገድ ቢኖር የበለጠ ጠቃሚ ይሆናል። ማለት ሁሉ ሰው እንዲደርሰው ይደረጋል ማለት ነው እና ቀላል ስብሰባ አይደለም። የተጸለየበት ነው። ብዙ ዝግጅት የተደረገበት ነው። ብዙ ሰዎች ኮንትሪቢዩት ያደረጉበት ነው። ብዙ ሰዎች ስፖንሰር ያደረጉበት ነው። በእነኛ በወንጌል አገልግሎት በጣም በብዙ በስፋት የደከሙ ሰዎች የሚሳተፉበት ስብሰባ እስከሆነ ድረስ የነሱ ሀሳብ እንዴት ጠቃሚ እንደሆነ አውቃለሁ። እኔ እንኳን አሁን ይህንን ነገር ለማቅረብ እንዴት እንደተዘጋጁ አውቃለሁ፣ ኔትወርኩ ባያስቸግር ኖሮ ማለት ነው። ስለዚህ ያን ነገር ልናገኝ የምንችልበትን መንገድ የሚተላለፍበትን መንገድ ማሰቡ ጥሩ ነው የሚል ሀሳብ አለኝ። በተለይ በዲያስፖራ ያሉት አባቶች እንግዲህ አባቶች መካሪ አባቶች አሉት። የሁላችንም አባቶች በዲያስፖራ ነው ያሉት። እነሱም ብዙዎቹን ለዚህ አገልግሎት ቢያደፋፍሩ ጥሩ ነው ብዬ ሀሳብ መስጠት ፈልጋለሁ። ቅድም የተናገርኩትን ነገር እንዲሁ ሳልተው ጊዜውን ለመጠቀም ሳልተው እግዚአብሔር የሰጠንን እውቀት፣ እግዚአብሔር የሰጠንን ገንዘብ እግዚአብሔር በሚፈልገው እግዚአብሔር በሚጠቀምበት መንገድ መዋሉ እጅግ ጠቃሚ ነው። እግዚአብሔር የሰጠን እድል ነው። አንዳንዶቻችሁ ከይቅርታ ጋር በአክብሮት ነው የምናገረው፣ በምዕራቡ ዓለም ያላችሁ እግዚአብሔር ያንን በር ባይከፍትላችሁ ድረስ አሁን ደረሳችሁበት ደረጃ ደረሳችሁ መማር አትችሉም ነበር። እግዚአብሔር ያንን በር ባይከፍትላችሁ ኖሮ እግዚአብሔር ይሄ አለን ብላችሁ የምትሉት ትሬዥር ልትሰበስቡ አትችሉም። ስለዚህ ለወንጌል ስራ ልታደርጉ የሚችሉበትን አቅጣጫና መንገድ ብትይዙ የበለጠ ጠቃሚ ነው ብዬ አስባለሁኝ። የእግዚአብሔር ስም የተባረከ ይሆን። ፓስተር እሸቱ ጊዜው ያለቀ ይመስላል አይደለም? ስለዚህ ልጸልይና ዶክተር ገዛኸኝም በዛው ተሰውሮብናል፣ ልጸልይና በዚሁ እናጠቃልለዋለን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን።
በአንድም በሌላ መናገር የምችል መርዳት የምችል መጠበቅ የምችል በአንተ ፈቃድና በአንተ ሀሳብ ይሁን ያልከው ዛሬ ተላልፏልና እናመሰግንሃለሁ። ስለ ወንድሞች አመሰግንሃለሁ። ስለተላለፈው ነገር ሁሉ አመሰግንሃለሁ። ጌታ ሆይ የቀረውንም ነገር ደግሞ አንተ በወደድከው እና አንተ በፈቀድከው መጠን ልናደርገው ስለምንችል ስለምትረዳን አመሰግንሃለሁ። እግዚአብሔር ሆይ ሁልጊዜ አለን ብለን የምንለው ጥሪት በዚህ በምድር ላይ ሳይሆን በሰማይ ላይ እንዲሆን ለወንጌል ስራ እንዲሆን እግዚአብሔር ሆይ አብረን ለምንጸልይበትና አብረን ለምንተጋበት ጉዳይ እንዲሆን ጌታ ኢየሱስ ዳግም ልትመጣ ቀኑ ቀርቧልና በዚህ ጊዜ የወንጌልን ስራ እንድናፋጥን ኔትወርክድ በሆነ መንገድ ያለንን ሪሶርስ ሁሉ ሞቢላይዝ አድርገን ጊፍቶቻችንንም ደግሞ እንደዚሁ ሞቢላይዝ አድርገን መስራት የምንችልበትን ጸጋና ኃይል እንድሰጠን እንለምንሃለን። እግዚአብሔር ሆይ ማንኛችንም ያንተ ፍቅር ስላለን ያንተ አክብሮት ስላለን ያንተ ምሕረት ስላለን እንጂ ማንንም እግዚአብሔር ሆይ አንተ በሰጠው ስጦታ አንተ በሰጠው ጸጋ አንተ በሰጠው ጥሪትና ገንዘብ ማንንም ማኒፑሌት ለማድረግ አንችልምና በማኒፑሌሽን መንፈስ አይደለም የምንናገረውና በፍቅር በአክብሮት እግዚአብሔር ሆይ በአንድነት ስምና በህብረት ስም የምናደርገው ነገር ነውና በዚህ አገልግሎትና በዚህ ነገር እንድትባርከን እንለምናለን። ስለሰጠን ስለዚህ ቻነል ስም የተባረከ ይሁን። ስለነበረን ጊዜ ሁሉ አመሰግናለሁ። ስም የተባረከ ይሁን በናዝሬቱ በኢየሱስ ክርስቶስ አሜን። አሜን አሜን። እግዚአብሔር አምላክ ለዘላለም እስከ ዘላለም